ወደ ደቡብ ክልል ይሄን ነበር እይቴ ሞታብኝ። በዛን ሰዓት ከባለቤቴ ጋር አብረን ሄደን አዛ እንግዲህ ያው የደቡብ ክልል ደገቱን ታቆታላችሁ። በዛን ሰዓት እንግዲህ በሞተር ነው ምን ሄደው እሷ ተዳር በመሰረችበት አገር አዛች ጋር እንግዲህ ካዳገት ወደ ዳገት ይወጣ ዝናብም አለው። በዛች በእንትን በጭቃ ተንሸራቶ እኛን እንግዲህ ልክ መኪና ድንጋይ እንደሚገለብጥ እንደዚህ ገለበጠ። እኔና ባለቤቴ በወደቀንበት ቦታ እንዳለን ሞተሩ ከዚህ እስከ መንገዱ ይሄዳል። እና የዛን ጊዜ እግዚአብሔር በአባታችን በሰጣው ራይ እንግዲህ ያውጃል እዚህ ቸርች በሚያውጀው አዋጅ ያዋጅ በኔ ላይና በባለቤቴ ላይ ሆነዋል። እንግዲህ ጌታ እዚህ ጋር ታወጀው አዋጅ ከኛ አገብሮ አብሮ ወደ ደቡብ ክልል ሄዷል። አሜን። ሃሌሉያ ሃሌሉያ። አና ይሄንን ምስክርነት ስላለ መሰከርኩኝ ውስጤ ይወቅሰኝ ነበር። ስትሄዱ ህፃን ልጅ ይዛችኋል ልጃችሁ አይደል? ሶስት ሆናችሁ ነው ሞተር ላይ ተሰቀላችሁት። ና ህፃኗም ላይ ምንም ጉዳት አልደረሰም። ምንም ባለቤትህም ላይ አልደረሰም። አንተም ላይ አልደረሰም። አልደረሰም። ሞተሩ በጣም ነው የተገለባበጠው። አዎ በጣም። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። እሺ እንግዲህ ያ ሁለተኛ ምስክርነት ዛሬ ሳምንት ነው። አባጅ ነበረ በእጅ ለአራት ወር ነው። ለአራት ወር እንግዲህ በእጅ የነበረው አባጅ አፖስተል እዚህ ጋር ያዋጀ እናንተ የማትፈልጉት ነገር ወደ አዲስ አመት አብሮ አይሻገረም ብሎ ሳውኝ ነበር። አሜን። እንግዲህ አምኜ ተቀበልኩኝ። እጄን አይቼ እንደዚህ አይቼ አው ነበር። እንግዲህ ሄጄ ታኛው በማግስቱ በራፍ ላይ ቁጭ ብዬ አንቺ በርከት ባለቤቴ በርከት እባጭ ነበረው እባጭ ተናንትና በጸለ ጸሎት የት እንደገባ አጣውኝ አልኩት። ሃሌሉያ። እግዚአብሔር የተባረከ ይሁን። የአራት ወር እባጭ እጢ ማለት ነው። እሺ ሶስተኛ ምስክርነቴ እንግዲህ ያው እግዚአብሔር በአፋጭ በፉጨት ነው እዚህ የተሰበሰበ ነው። ሁላችንም የመጣውበትን ቦታ አውቃለሁ። ለምን ከዛም በፊት እኔ በዓለም ነበርኩኝ። በጣም ቂም ይጠጣ ነበር። ጆርናታ እየሰራውኝ የሚቀምበትንና የማጨስበትን የስጋራን አይችልም ጆርናታ ሰርቼ ባለቤቴም ጆርናታ ሰራ ነበር የዛኔ። እና እዚህ ቸርች መጣሁኝ ጌታን ተቀበልኩኝ። ጴንጤስ ይባል በጣም ይገርመኛል። እንግዲህ ደቡብ ክልል ጌታ ያልተቀበለ ሰው የለም እኔ ብቻ ነኝ የሚለው። እና ሰዎች ቸርች ሲገቡ ጌታ ከኔ ጋር አለ እዛ ያለው እንጨትና ቆርቆሮ ነው ብዬ ይፎግር ነበር። እና ከዛን እነሱ ቸርች ይገባሉ እኔ በርዛፉ ሆኜ በዛፉስ ጥላ ስር ቁጭ ብዬ ነው ማሳልፈው ሰዎቹ ከቸርች እስከመወጡ ድረስ ማለት ነው። እና ወደዚህ ጋባውኝ እግዚአብሔር ደሞ እዚች ጋር አገኘኝ። እንግዲህ ብዙ ሰዎች አሉ እዚህ ውስጥ እንግዲህ እኔን ስለኔ ማቆት ማለት ነው። በጣም አገር ቤትም ያለው ሰዎች በቃ ይሄ ልጅ አይረባም ብሎ የጣሉ ሰው ነኝ እኔ። ግን እንግዲህ እግዚአብሔር ሳገኘኝ ሁሉ ሰው ወደደኝ። ሁሉ ሰው ወደደኝ። የሚገርመኝ ነው በጣም የሚገርመኝ ባለፈው እዚህ በለቅሶ ምክንያት ወደ ደቡብ ክልል ሲሄድ ወንድሞቼ እናት አባት የሉኝም። እኔ እናቴንም አላውቀውም አባቴንም አላውቀውም። እኔ ሰው ነው ያሳደገኝ። ሆኜ ግን ተቀጥቼ ስላላደግኩኝ በሱስ በቃ በሱስ ተጠመድኩኝ። የሚቀጠኝ የለኝም የሚያሳድገኝ የለም። በሰው አደግኩኝ። እንግዲህ ያው ወንድሞቼ ይሄ አይረባም አሉ። በቃ ምንም ነገር የለኝም። ከዛም በኋላ እሰራለሁ ብዙ ብር እሰበስባለሁ። ለስራ አንድ ቀንም አልውልም፣ ግን በእጄ አንድ ብር አይቀመጥም። ለረጅም አመታት እኩል እሰራለሁ። እኩል ሰርቼ 200 ሺህ 120 ሺህ አገኛለሁ፣ ግን አሮጌ አለብስም እኔ። ያንም ማለት ነው ሰይጣን ነው የሚበላው። እና እግዚአብሔርን ተቀበልኩኝ። እግዚአብሔርም ደግሞ እኔን ተቀበለኝ። በጣም እኔ በጣም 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 ጉስቆል ብዬ ነበርኩኝ። በጣም እንደኔ ያላችሁት ይህንን ጌታ በጣም ብትይዙ ደስ ይለኛል።
ይሄ ጌታ ህይወቴን ቀይሯል። ምክንያቱም እዚች ጋር እቺ ቸርች ከተተከለች በኋላ እኔ ለረጅም ጊዜ ያልመሰከርኩት ምስክርነት አለ ብዙ። ግን ይሁንና ዛሬ ሰዓትንም ደሞ አልጎዳም። ምክንያቱም ብዙ ፕሮግራም ስላለ ብዙ ያደረገልኝ ነገር አለ። አባታችን በጣም ነው የሚያመሰግነው እዚህ ጋር አባታችን የሰጣን ጌታ መጀመሪያ አመሰግናለሁ። ሃሌሉያ። እና ብዙን ጊዜ ያውጃል ያዋጅ አንድም አልቀረም በኔ ላይ ነው የሚባክለው። እሱ ያዋጅ አዋጅ በእውነት እኔ አምናለሁ እቀበላለሁ። አልናገርም እንጂ እቀበላለሁ አምናለሁ። በኔ ላይ በቅለዋል። በጣም በእጥፍ ነው የበቀለ። አሁንም ጋና ይበቅላል ብዬ አስባለሁ። ሃሌሉያ። ተቀየረ። በጣም ተቀየረ። በጣም አይ ቢሮ ላይ ሲነግረኝ ባለቤቴ ራሱ ከኔ ጋራ ተሰቃየ ነበር። ጆርናታ ሁሉ ተሰራ ነበር። አሁን ግን አትሰራም። ዘናብላ ቤት ነው ያለችው ነው የሚለው። ሃሌሉያ። የዚህን ቸርች ስንመጣ እሷ በፊት ታሬ ቸርች ታመልካለች። እዛ ሄዳ ስታመልክ ነበር። ከዛን እኔ እሷን ለማባበል ፈልጌ ስንት ብር ሰጣለሁ እሁድ ቀን ስትሄድ 20 ብር 30 ብር ሰጣታለሁ ማባስሪ ብዬ። ማባስሪ እንግዲህ እኔ እስከሚመጣ እሷን ለማባበል ነው እንጂ ጌታን ወድጄ አይደለም የዛን ጊዜ። እና ያ ጌታ አልጣለኝም። ከዛም በኋላ ይህንን ቸርች ልንመጣ በቅዳሜ ውላታ የኔን አይምሮ አሳለፈኝ። በቃ ሾጥ አደረገኝ፣ እንደ እብድ አደረገኝና እና ጌታ አዋቂ ነው። እኔን ለመቅጣት ፈልገው ወደ እሱ ለመመለስ ፈልገው ነው። ከዛም በኋላ ወደ ተሬ ቸርች እንሄዳለን ብላ ይዛኝ ስትሄድ እዚህ መናራ ፊት ለፊት ደረሰን። መናራ ፊት ለፊት ስንደርስ እሷ ግልግላ አታቅም፣ እኔ ግን እዚህ ጋር ጫት ቤቶች ስላሉ እዚህ ስለምቅም አውቀዋለሁ ቸርቹም ማለት ነው። ከዛም በኋላ አንተ ታረቀኝ፣ በልቤ እንደዚህ የሚል ድምፅ መጥተዋል አለችኝ። ምን የሚል ድምፅ ነው? አይ ይሄን ልጅ አንቺም ያንቺም ጥያቄ ይሄ የዚህ ልጅ ጥያቄ የሚመለሰው ገልገላ ስትሄጂ ነው ብሎ ተናግሮኛል። ገልገላ ግን አላውቅም፣ አንተ ታውቀዋለህ ወይ አለችኝ። አረ ይኸው የሚቀመበት ሰፈር ነው፣ ገልገላ እዚህ ጋ ነው አልኩት። ከዛም በኋላ መለሰችኝ። መጣን። ስንመጣ እሷ እንግዲህ ከኔ የተረፈው በፊትም ያው ልጄን በጣም ከልጅ ጋር የሚገዳደለው አውሬ ነበረ ያ ልጁ የሆነ ክታብ ነገርም በዚህ ጋር አሰረን። ያን ክታብ እንግዲህ ያው የእግዚአብሔር ሰው እሷ የምታምነውበት ቸርች እዛ ተቆረጠ። ከዛን የእሷን ከኔ አልፎ የእሷን ወገብ ያዘ፣ እኔንም ደግሞ አይምሮሽ ወጣ አደረገኝ። ይህንን ቸርች ስንመጣ ግን እዚች ጋር ዳጊ ነው ያለው። ዳጊ እየዘመረ ነበር፣ እኔ አስታውሳለሁ። ዳጊ ነበረ። ዳጊ ሲዘምር ከኔ ልክ እንደ ተቀደደ ወረቀት ምን እንደሆነ በሮ እንደሚሄድ አላውቀውም። ሃሌሉያ። እና ከዛም በኋላ በሮ ሲሄድ ነፃ ሆንኩኝ። ነፃ ከሆንኩኝ በኋላ ልክ እንግዲህ እዚህ ስጋባ ጭፋራ ቤት ነው የሚመስለው ይሄ ቸርች፣ ጭፋራ ቤት ልክ ጭፋራ ቤት ይመስለኝ ነበር። ጤናማ ሆኜ ተመልሼ ሳየው የእግዚአብሔር ቤት ነው፣ የእግዚአብሔር ህልውና ያለውበት ቤት ነው። እና እግዚአብሔር የተባረከ ይሁን። እና ከዛም በኋላ እሷም ወገቧ ተይዛ እንግዲህ በበዳዴ ነው የምትወጣው የምገባው። ከዛን ወገቧ ጎንበስ ማለት አይሰጥም፣ ቀና ማለት አይሰጥም። ከዛን እዚህ ቸርች መጣች። እሱ ስዘምር የእሷም ጥያቄ ተመለሰ፣ የእኔም ተመለሰ። ይህንን እግዚአብሔርን እኔ ቃላት ያጥረኛል። ምንም ብል እግዚአብሔርን በጣም አመሰግናለሁ። እናንተም አመስግኑ። ጌታ ክብር። ሃሌሉያ። እንኳን ጌታ ረዳ ወንድማችን፣ ተባረክ። እግዚአብሔር ይባርክ። Let's go.